ሰላም ሰላም ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላቸው ሁለት ጥር 18 ቀን 2016 ዓ ምት የሸገር ታይምስ ስለታዊ ዜናዎች እንሆ ጀምረ በዜናችን የሚደመጡ አቤቱ ጉዳዮችን እንደተለመደው አስቀድመ እናስታወቃችሁ ተሰናባችሁ የቅድሞ የብልጽግና ሁለተኛ አቶ ደመቀ መኮንን ለኢትዮጵያ ቀጣይ መፍት ያሏቸውን ቁልፍ ጉዳዮች ውድረው ተሰናብተዋል አቶ ደመቀ መኮንን ለሀገራችን ቁልፍ መፍትያ ናቸው ያሏቸው ነጥቦች ምንድናቸው በዝርዝር የምንመለከታቸው ይሆናል የኢትዮጵያ ውጭ ጉዳይ ሚኒስትር ማን ይሆናል የሚለው ጉዳይ የበርካቶች መነጋገሪያ ርዕሰ ነጥብ ሆኗል ለኢትዮጵያ ቁንጮ ዲፕሎማትነ ደህንነት የሚገኙ ሰዎችን በተመለከተም ተጨማሪ መረጃ ይዘናል ሌሎችም የሹመት መረጃዎች አሉ የኢትዮጵያ ሀገር መከላከያ ሰራዊት ወደቡን በእጃችን እናስገባዋለን ብለዋል የሶማሌላንድን በተመለከተ መከላከያ ሰራዊት ያወጣው መግለጫ በዜናችን ይዘነዋል የጌታች ወረዳና የህወሀት ከፍተኛ መሪዎች የ64 ቀናት ፍጥጫ ያለ ስምምነት ተጠናቀዋል ጌታች ወረዳ የህወሀትን ማዕከላዊ ኮሚቴ የ64 ቀን ዝግ ስብሰባን በተመለከተ በአደባባይ ወጥተው አልተሳካልንም ሲሉ የተናገሩትን ጉዳይ ዜናችን ይመለክተዋል ብፁ አቡን አብርሃም በባህር ዳር ያስተላለፉት መልእክት እንደዚሁም ሀብታችንን አስመዘገበን ያሉ አባ አባል ጉድ የተመለከተም ሲሆን መረጃ ይዘናል እንደተለመደው እነዚህን ጉዳዮች እየሰማችሁን አብራችሁን ቆዩ የቻናላችን አክብሮት ግብዣ ነው ለሸገር ታይምስ አዲስ ሆናችሁ ስብስክራብ አድርጉ ወዳጅነታችሁን ማጠናኩር ስንል አስታወስናችሁ ናቸው። ወደ ቅዳሜ ጉዳያችን አመራ በተለያዩ አካባቢዎች እያጋጠሙ ያሉ የሰላም ውጠቶች ና በህዝብ ላይ እየደረሱ ያለው መከራ በእጅጉ ልብ የሚሰብር ስለመሆኑ አቶ ደመቀ መኮንን ትላንት ጥር 17 ቀን 2016 ዓ ምት ከፓርቲያቸው ብልጽግና ፓርቲ በተሸኙበት ደማቅ ስነ ላይ ሲናገሩ ተደምጠዋል ኢትዮጵያ ገጥማትን የአገር ግንባታ ፈተናዎች ለማስተካከል ህገ መንግስቱን ማሻሻል አንድ ቁልፍ መፍትሄ እንደሆነ በስንበት ንግግራቸው ላይ የጠቆሙት ደመቀ መኮንን ይህ መልቀቂያ ጥያቄ አቅርቦትም ከዓመታት በፊት መሆኑን ጠቅሰው ጥያቄያቸው ተቀባይነት በማግኘቱ ደስታቸውን በመግለጽም በስልጣን ዘመናቸው ላጎደሏቸው ነገሮችም ለኢትዮጵያ ህዝብ ይቅርታ መጠየቃቸው ይታወሳል አቶ ደመቀ በዚህ የለውጥ ተስፋ ላይ ሆነን በውስጣችን በተለያዩ አካባቢዎች ያሉ የሰላም እጦቶች ና ፍርጀ ብዙ ጉዳቶች ሞት መፈናቀል ምስቅልቅል ማህበራዊ መስተጋብር በእጅጉ ልብ የሚሰብር ነው ሲሉ ገልጸውታል አቶ ደመቀ እነዚህ ችግሮች ህዝብን ባሳተፈ ሁኔታ ዘላቂ መፍትሄ እንዲያገኙ ሁሉም ቁርጠኛ ሆኖ መንቀሳቀስ ይገባል ሲሉ ተደምጠዋል ከዚህ ችግር ለመውጣት መደማመጥ የሀሳብ ተግባቦት መፍጠር መተማመንና ከችግሮች በላይ የሆነ ሁነኛ መፍትሄ መሻት እጅግ አስፈላጊ ነው ሲሉ የተናገሩት አቶ ደመቀ ለዚህ አጀንዳ መሳካት በመንግስት መሪነት የህዝብ ባለቤትነትና የሌሎች ባለድርሻ አካላት አሁንታዊ ሜና ወሳኔ ሲሉም ተደምጠዋል ዘመናችን ያጋጠመንን የሀገር መንግስት ግንባታ ፈተና ለመሻገር በህዝባችን ፊት ተሳትፎ ና ባለቤትነት ተቋማትን የማጠናከር ህገ መንግስትን ከማሻሻል ጀምሮ ሌሎች ስብራቶችን በማረም በሁሉም መመዘኛ ለዜጎቿ የተመቸች ና የበለጸገች ሀገር ለመገንባት በጽናት መረባረብ ይጠይቃል ብለዋል እኔ በሰራውባቸው ኃላፊነት ደረጃዎች አመራር በሰጠባቸው ጊዜያት ና ውሎች የተማርኩት ነገር ቢኖር ምን ያክል ጽኑ ህዝብ ና ብርቱ ሀገር ያለን መሆኑ ነው ሲሉ የተደመጡት አቶ ደመቀ በዚህ ረጅም የአመራር ዘመን በአንድም ሆነ በሌላ መልኩ ላጎደልኩት ነገር ይቅርታ ጠይቃለሁ ሲሉ ነው የገለጹት የብልጽግና ፓርቲን ሹምሽር በተመለከተ ተጨማሪ መረጃዎች እየወጡ ይገኛሉ ለምነት ያክል የኢትዮጵያ መንግስት የልማት ድርጅት የሆነውን የኢትዮጵያ ኢንቨስትመንት ሆልዲንግስ ምክትል ስራ አስፈጸም የነበሩት የሶማሌ ክልል የብልጽግና ፓርቲ አባሉ አብዱራህማን ዳሂር ሌላኛውን ከሶማሌ ክልል ተወክለው በፌዴራል የሚኒስትር ስልጣን ለአመታት የቆየትን አቶ አህመድ ሽዴን ይተካሉ የሚል ጭምጭምታ እየተሰማ ይገኛል ጠቅላይ ሚኒስትር አብይ በቀጣይ ሳምንት ያደርጉታል በተባለው የካቢኔት ሹምሽር ከስልጣናቸው ይነሳሉ ተብለው መረጃ እየወጣባቸው የሚገኙት ባለስልጣናት መካከል አንዱ ለአመታት የፋይናንስ ሚኒስትር ሆነው እያገለገሉ የሚገኙት አቶ አመር ሽዴ ናቸው የአቶ አመር ሽዴ ቀጣይ ማረፊያ ባይታወቅም በሌላኛው የሶማሊያ ክልሉ ተወካይ አቶ አብድራህማን ኢዳሂር ሊተኩ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ ከዚህ ባለፈ የተሰናበቱትን አቶ ደመቀ መኮንንን ማን ተካል የሚለው መላምትና ግምት በስፋት እየተሰጠ የሚገኝ ሲሆን ለአቶ ደመቀ መኮንን ምትክ በብልጽግና ፓርቲ የስራ አስፈጸሜና ማዕከላዊ ኮሚቴ ስብሰባ ምክትል ፕሬዚደንት ሆነው የተመረጡት አቶ ተመስገን ጡርነህ ቀጣዩ የኢትዮጵያ ቁንጮ ዲፕሎማት ይሆናሉ ተብሎ የተገመተ ቢሆንም በሌላ በኩል ግን የጠቅላይ ሚኒስትር አብይ አህመድ የብሔራዊ ዳነት አማካሪ አምባሳደር ሬድዋን ሁሴን የውጭ ጉዳይ ሚኒስትርነ የሚያደርጋቸውን ቦታ ይተካሉ የሚሉ መረጃዎች ይወጡ ነው ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መውጣት በኋላ በኤርትራ የኢትዮጵያ አምባሳደር ከዚም የውጭ ጉዳይ ሚኒስቴር ደኢታ የነበሩት አምባሳደር ሬድዋን ሁሴን በቅርብ ጊዜ በኢትዮጵያ በተካሄዱ የውጭ ጉዳይ በሀገር ውስጥ ነፍጣ አንክበው መንግስትን እየተዋጉ ከሚገኙ የታጠቁ ያሉች ጋር በተደረጉ ድርድሮችም ቁልፍ የነበሩት አምባሳደር ሬድዋን ሁሴን ቀጣይ የውጭ ጉዳይ ሚኒስትር ሊሆኑ ይችላሉ የሚሉ መላምቶች እየተሰጡ ይገኛሉ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሆነው እየሰሩ የሚገኙትና አቶ ገዱ አንዳርጋቸውን በመተካት ለጥቂት ዓመታት በሚባል የጊዜ ቆይታ የጠቅላይ ሚኒስትሩ ተሽከርካሪዎች መካከል ቁልፍ የሆኑት አምባሳደር ኤድዋን ሁሴን አቶ ደመቀ መኮንን ይተካሉ የሚለው ጭምጭምታ እየሰፋ መጥተዋል የዕለቱ ዜናችን እንደቀጠለ ነው ወደ ሌላኛው ጉዳያች እናምራችሁ የኢትዮጵያ መከላከያ ስራዊት ወደቡን በእጃችን እናስገቧዋለን ብሏል እንደ ታላቁ የዳሴ ግድባችን ሁሉ የቀ ባህር ትልማችንንም እውን አድርገን ወሽመጣቸውን ዳግም እንቆርጠዋለን ባይነው የሀገር መከላከያ ስራዊት በይፋይ የማህበሪያ ትስር ገጹ ላይ በአሰራጫው አንድ ጽሁፍ እንደገለጸው የኢትዮጵያ ወታደሮች ለሀገር ስኬት ሁላም ዝግጅ መሆናቸውን ገልጾ ስራዊቱ ባወጣው ጽሁፍ ስማቸውን በግልጽ ያልጠራቸውና እነሱ ሲል የጠራቸው አካላት እንደ ጦስ ዶሮ ዙሪያችንን እየዝሩ የብሔራዊ ጥቅማችንን ማረጋገጫ መንገዶች ሁሉ ለመዝጋት ከመፍጨርጭር ቦዝ ነው ያወቁበት የታሪክ አጋጣሚ የለም ብለዋል አንዳንዴ ከራሳቸው ስኬት በላይ የእኛ በጠና መቸገርና መጎሳቆል በጅጎ የሚያረካቸው እስኪመስል ድረስ ሀገራዊ የተስፋ ብርሃናችንን ለማጨለም ያልፈነቀሉት ድንጋይ የለም ሲል ገልጸዋል አባይን ለሺዎች ዘመናት ለብቻቸው እንዳሻቸው ነውበታል ለምተው አድርገው ሀገራቸውን በጠንካራ መሰረት ላይ ቆመውበታል ያለው ሰራዊቱ እኛ ለምን ይሆ ነው የሚል በከንቱ ምቀኝነት ብቻ ተነሳስተን ያደረግነው አንዳችም ነገር የለም ሲል አስረድተዋል ለኢትዮጵያ ለነሱ ለእነሱ ወንዝ ብቻ ያልሆነው አባይ እነሱን ሲያስብ እኛን ሲያገነጣ ለበርካታ ጊዜያት ቆይተ ላሉ ሰራዊቱ እውነት ከእነሱ ቅጥ ያጣ ስጋትና ራስ ወዳድነት በሚመነጭ ሴራ እየተጎነታትን እየተጎነጎነልን በዚህም ዋጋ ከፋያቸ መቆየታችንን ስናስበው የሚተናነቀን መራር እውነት ነው ብለውታል ኢትዮጵያ ጥቅሟን በሌሎች መጎዳት ላይ መመስረት እንደማትፈልግም ገልጾ ሁሌም ማንም ሳይጎዳ እኔም በድርሻ ያልጠቅም በሚል መርህ በታላቁ የኢትዮጵያ ዳሴ ግደብ ላይ ይህንን ማረጋገጥ መቻሉን አስታውቀዋል በዚህም እነዚህ አካላት ውሽመጣቸው መቆረጥን ገልጾ ይህንን ተከትሎ ከቀጥና እስከ ሀጉር ከሀጉር እስከ አለም አቀፍ ተቋማት ብዙ ማስኖ ሊያስቆሙት ያልቻሉት ታላቁ ኢትዮጵያ ዳሴ ግድብ አሁን የተበላ ቆቦነባቸዋል ነው እነዚሁ አካላት አሁን ደግሞ የሶማሊያ አዛኝ ቅቢያንጓች ሆነ በቅ ብሏል ያለው ሰራዊቱ የዳሴ ግደብ ውስጥ ሺ ከአባይ ጋራ ተያያዘ ከወዳጅ ጎረቤታችን ሶማሌላንድ በቀይ ባህር የባህር በርና የባህር ኃይል ቤዝ እንዲኖረን በመተኩም ሶማሌላንድን ተጠቃሚ የሚያደርግ የምንሰጠው ኑሮን ተስማማል ታዲያ እንዴት ቀይ ባህር ውስጥም አባይ ሊታያቸው ቻለ ይህ ታሪካዊ ጥላትነት ካልሆነ ምን አይነት ስም ሊወጣለት ይችላል ሲልም ጠይቀዋል መከላከያ በወጣው በዚህ ጽሁፍ የማይመጡበት የለም ያላቸው እነዚህ አካላት ከውስጥ በብሔር በሃይማኖት በሌላም እንድንናቆር ሁሌም ባዙሬት እንድንዳክር ይተጋሉ መቸ የማይተኙልን ብለዋል እኛም እንደ ታላቁ ኢትዮጵያ ዳሴ ግደባቸው ሎ የቀ ባህር ትልማችንንም እውን አድርገን ወሽመጣቸው እንዳገም እንቆርጠዋለን እኛ የኢትዮጵያ ወታደሮች ለሀገራችን ስኬት ሁሌም ዝግጁ ነን ሲል Hasta igual. ዜናችን አሁንም እንደቀጠለ ነው እንዳለፉት 39 ቀናት ያካሄድኩትን ስብሰባ በሚቀጥሉት ሁለት ቀናት አጠናቅቃለሁ ብለል የህወሀት ማዕከላዊ ኮሚቴ የትግራይ ክልል ጊዜ አስተዳደር ፕሬዚደንት ጌታቸው ረዳ ደግመው ለ46 ቀናት ስብሰባ ተቀምጠን ህዝብን የሚረባ ጠብ ያለ ቁም ነገር አላሳየ ነውም ሲሉ ሞግተዋል ጥር 17 ቀን 2016 ዓ ምት በወጣው የህዝባዊ ወያኔ ሀርነት ትግራይ ህወሀት መግለጫ የህወሀት ማዕከላዊ ኮሚቴ ላለፉት 39 ቀናት ከጸጥታ ኃይሎች ከተተኩ ነባር አመራሮች በጥምር ያካሄደውን ግምግሞ ግለይስና ሂስ በዚህ ሳምንት እንደሚያጠቃልል አስታውቋል የግምግማ የግለይስና ሂዝ መድረኩ ከሁለት ቀናት በማይበልጥ ጊዜ ጊዜ መግለጫው ቀጥሎ የድርጅቱ ካድሬዎች አባላት የሚሳተፉበት ጉባኤ ይካሄዳል ባይ ነው የቀጥሎ መድረክ ከተጠናቀቀ በኋላ በድርጅቱ ማዕከላዊ ኮሚቴ ና ቁጥጥር ኮሚሽን መካከል በተደረሰ ስምምነት መሰረት መላመራር አባላትና ህዝብ የሚሳተፍበት ጉባኤ ይካሄዳል ሲልም አስታውቋል አሁን ህወት ጉባኤ የሚያካሄድበት የተቆረጥ ቀን አላስቀመጠም ህወት ለ39 ቀናት ስብሰባ እንደተቀመጠ ቢገልጽም የጊዜ አስተዳደሩ ፕሬዚደንት ጌታቸው ረዳ ባለፉት ሳምንት በሽረን እንደ ስላሴ ና በማጫው ከተሞች በመገኘት ከህዝብ ጋር ባደረጉት ውይይት ስብሰባው 64 ቀናት መካሄዱንና ለህዝብ የሚረባ ጠብ የሚልቁም ነገር እንዳልተገኘ ተደምጠው ነበር የትግራይ ህዝብ ከጦር የጦርነቱ ማግስት በከባድ ድርቅና ረሃብ እንዲሁም ጦርነት ውለድ ችግሮች ተተብትቦ ያለ ይህን ያክል ቀናት አመራሮች በስብሰባ መቀመጣቸውን የሚነቅፉት እጅግ በርካቶች ናቸው ሲል ቲክቫህ ዘግበዋል በባህርዳር ከተማ በደምቀት የሚከበረው የሰባሩ ጊዮርጊስ ሃይማኖት ባል ዛሬም በደምቀት ተከብረዋል ተብለዋል በባሉ ላይ በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን መንበረ ፓትሪያርክ የጠቅላ ቤተ ዋና ስራ አስኪያጅ የባህር ዳር የሰሜን ጎጃም ሀገረሰብ ከትልቀ ጳጳስ እንደዚሁም የቅዱስ ሲኖዶስ አባል ብጽ አቡነ አብርሃም ተገኝቶ ነበረ ብጽ አብርሃም በዚህ ወቅት ተገኝቶ ባስተላለፉት መልእክት ችግርና መከራ ሁሉ ጊዜ ነው በእምነት በመጽናት ችግርን የምናልፍ አስተዋች መሆን አለብን ስሉ መልእክት አስተላልፈዋል ሰባሩ ጊዮርጊስ ግፈኞች አፀሙን ቀጥቅጠው ቢጥሉትም በእግዚአብሔር እርዳታ እንዳይጠፋ ሆኗል ብለዋል የሰው ልጆችም በእምነታቸው በመጽናት ችግርና መከራን ሁሉ በትግስት ማለፍን መመሪ ያስፈልጋል ነው ያሉት ሁላችንም እምነታችን በማክበር ያማረ ምግባርን በመላበስ ለትውልድ መቆም አለብን ያሉት ብጽዋ ቡን አብርሃም ችግርና መከራ ሁሉ ጊዜ ነው በእምነት በመጽናት ችግርን የምናልፍ አስታዮች መሆን አለብን በናቸው ከኮቪድ ወረርሽ ጀምሮ ሌሎችን በርካታ ችግሮች በሀገሪቱ ላይ በተከሰቱ ጊዜ ሁሉ ህዝቡ በእምነቱ እየጸናና እየጸለየ ፈጣሪም እያገዙ አልፏል ብለዋል ለወደፊትም ፈጣሪ ሀገርና ህዝብን ይጠብቅ ዘንድ በመልካም ስነ ምግባርና በፍጹም እምነት መጸለይ እንደሚያስፈልግም ብጽውነታቸው ተናግረዋል ባህር ዩኒቨርሲቲ የአዲስ ና ተማሪዎችን መግቢያ ቀን ላልተወሰነ ጊዜ ያራዝመዋል ዩኒቨርሲቲ የተማሪዎችን መግቢያ ቀን ያራዝመው የመግቢያ ቀኑ ሊደርስ ሶስት ቀን ሲቀረው ነው ባህር ዳር ዩኒቨርሲቲ በ2016 ዓ ም አዲስ ለተመደቡ የጀማሪ መርሃ ግብር ተማሪዎችና ለአቅም ማሻሻ ወይም ሬሜዲያል መርሃ ግብር ተማሪዎች እንደዚሁም በ2015 ዓ ም የአቅም ማሻሻ ሬሜዲያል መርሃ ግብር ወስደው የማለፊያ ውጤት ያመጡ ተማሪዎች ከ21 እስከ 23 ምዝገባ እንዲያደርጉ ጥሪ አስተላልፎ ነበር ነገር ግን ምዝገባውን ላልተወሰነ ጊዜ መራዘመን ና ወደፊት ጥሪ እስኪደረግ ተማሪዎች በትግስት እንዲጠብቁ ጥሪ አቅርበዋል ተቋሙ ለምን የመግቢያ ቀኑ እንደተራዘመ የሰጡ ማብራሪያ የለም በሌላ በኩል በዘንዘለማ ካምፓስ ሰሞኑን ማታ ማታ ሲቪል የለበሱ ሰዎች ተኩስ ከፍተው መስተዋላቸውን ተማሪዎቹ ለመገናኛ ብዙሀን ተናግረዋል አንድ የዘንዘለማ ካምፓስ ተማሪ ጥር 15 2016 ዓ ምሽት በግቢያቸው ተኩስ ተከፍቶ እንደነበር ገልጸዋል በአካባቢው የቦምብ ፍንዳታ እንደነበር በመጠቆም በዘንዘለማ ካምፕ ተኩስ አዲሳችን አልነበረም ሲል ገልጾ ከትናንት በስቲያ በአጥር ዘለ የገቡ አካላት ጥይት የተኮሱ እስከ ዋና መግቢያ በር መሄዳቸውን ጠቁመዋል የገባ ነው ግቡ ተብሎ ነው ብዙ ተማሪም የለም ወደ አንድ መቶ ብንሆን ነው ሲል ማክሏል ተኩሱን ኖርማል ሲቪል የለበሱ ሰዎች መክፈታቸውን ተናግረው በዘንዘለማ ያለው ሁኔታ ስለሚያስ ከተከሰገ ወደ ዋና ካምፓስ ሚሄዳቸውንም በሁኔታውም እንደተጨነቁ ለመገናኛ ብዙሀን ተማሪዎቹ ተናግረዋል እስከ 18 ድረስ ግቢውን ለቃቸው ውጡ የሚሉ ረቀቶችን መበተኑን ከጓደኞች ዘንድ እንደሰማ በመግለጽ ያለንበት ሁኔታ የሚመለከተው አካል ይውቅልን ብለዋል የዩኒቨርሲቲ ሁነኛ አካል ጉዳዩን በተመለከተ ለመገናኛ ብዙሀን በሰጡት ቃል ጉዳዩ እንዳልሰሙና አጣርተው ምላሽ እንደሚሰጡ ቢገልጹም ተጨማሪ ማብራሪያ ለመስጠት ፈቃደኛ አልሆኑም ተብሏል ከዩኒቨርሲቲ ተማሪዎች ጋር በተያያዘ በታጣቂዎች መንገድ ላይ የተዘረፍንና የተንግላታን ነው ሲሉ ተማሪዎች ተናግረዋል ታጣቂዎች ተማሪዎች ወደ ተቋማት እንዳይገቡ ብለን ነበር አንድ ዩኒቨርሲቲዎች ላይ ችግር ቢፈጠ የምትጎዱት እናንተ ናቸው ለዚህ ነው የምንመልሳችሁ ሲሉ ለተማሪዎች መናገራችሁን አዲስ ማልዳ ዘግባለች የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የአማራ ክልል ርዕሰ መስተዳደር አረጋ ከበደ የአስሩ ዩኒቨርሲቲዎች ፕሬዚደንቶች እና ጉዳዩ የሚመለከታቸው የክልል ጸጥታ አካላት ታሳስ 15 ቀን 2016 ዓም ም አደረጉ በተባለ ምክክር ተቋማቱ ተማሪዎች እንዲቀበሉ መወሰኑን ትምህርት ሚኒስቴር ገልጾ ነበረ በዚህ ሳምንት ጥር 15 ቀን 2016 የባህርዳር ዩኒቨርሲቲ ዘንዘለማ ካምፓስ ተኩስ ከፍቶ እንደነበረ የተናገሩ ሲሆን ተማሪዎች እንደገለጹ ታጣቂዎቹ ተማሪዎቹንና መምህራንን እንዲያልፉ አይፈልጉም ሲሉ አስታውቋል መንገድ ላይ መኪናን ያስቆሙ የሰሙት ታጣቂዎቹ ግን ቦርሳውን በመፈተሽ ማስረጃዎችን በሙሉ ከፊት ለፊቱ ቀደው እንደጣሉበትም አንድ ተማሪ መናገሩን የአዲስ መረዳ ዘገባ ያሳያል ሀብታቸውን ካስመዘገቡ 41 ከፍተኛ የመንግስት አመራሮች መካከል ትክክል ሆነ የተገኘው አንድ ብቻ መሆኑ ተገልጿዋል ባለፈው ስድስት ወራት 41 ከፍተኛ መንግስት አመራሮች ያስመዘገቡትን ሀብት እውነተኝነት የማረጋገጥ ስራ ከናሆኑ ትክክለኛውን ያገኘት አንድ ብቻ ነው ሲል የፌዴራል የስነ ምግበርና የጸረ ምስና ኮሚሽን ማስታወቁ ተሰምተዋል በባለስልጣናት የተመዘገቡን ሀብት እውነተኝነት ለማረጋገጥ መሞክሩን የአስቸኳይ ሙስና መከላከል መሪ ስራ አስፈጻሚ የሆኑት አቶ ገዛኝ ጋሾ መናገራቸውን ያስታወቀው የኢትዮጵያ ፕሬስ ድርጅት ዘገባ ከእነዚህም ውስጥ 24 ከፍተኛ ልዩነት እንደዚሁም 16 መካከለኛ ልዩነት የተገኘበት መሆኑን ትክክለኛውን የተገኘው ግን አንድ ብቻ ነው ማለታቸው መሆናቸውን አመላክቷል ለጉዳዩም ለፍትሀ ክራት ትልኮ የማጣር አስራ የተከናወነ ይገኛል ሲሉ ኃላፊ ተናግሯ ያለው ዘገባው በቀጣይ ስድስት ወራት በተመሳሳይ በአምሳ አምስት ከፍተኛ የመንግስት አመራሮች ላይ የተመዘገበውን ሀብት የማረጋገጥ ስራ እንደሚከናወን መጠቆማቸውን አካተዋል በመጨረሻ የሶማሌላንድ ፕሬዚደንት ሙሴቤ ሀብዴ ከሶማሌላንድ ቴሌቪዥን ጣቢያ ጋራ በወቅታዊ ጉዳዮች ላይ ሰፋ ያለ የሶማለኛ ቋንቋ ቀለምልስ ምልልስ አድርገው ነበር በዚህ ቀረ ወቅት በርካታ ጉዳዮች ተነስተዋል ከነዚህ መካከል ከኢትዮጵያ ጋር ስለተደርገው ስምምነት ከሶማሊያ እየተነሳ ስላለው ተቃውሞ ስለ ግብፅ መሪ ና የአረብ ልጊ መግለጫ ኢትዮጵያ ለሶማሌላንድ የለዋላዊ ሀገር እውቅና ትሰጥ እንደሆነ የሚሉት ና በርካታ ጉዳዮች ተነስተዋል ፕሬዚደንት ሙሲያቤ ሀብዴ ለኢትዮጵያ ባህር ኃይል የባህር ጦር ሰፈር የሚሆን ትንሽ መሬት በሊዝ ይሰጣል ያሉ ሲሆን ስምምነቱ ኢትዮጵያ ለግብና ጭምርቶች የበርበራ ወደብን እንድትጠቀም ይገልጻል ብለዋል ይህ የባህር ኃይል ጦር ሰፈር ለወታደር አገልግሎት ብቻ የሚውልና ምንም አይነት የንግድ እንቅስቃሴ ወይም ሸቀጦችን መጓጓዣ የማይጨምር መሆኑም አጽኖት መስጠቱ ውሳኔ ሲሉም ተናግረዋል በዚህም ሳቢያ በስምነቱ ዙሪያ በሶማሊያ በኩል የምነሳው ተቋሞ በተዛባ መረጃ ላይ የተመሰረተ ይመስላል ሲሉ አክለው በእርግጠኝነት በስምነቱ ኢትዮጵያ እንደ ለዋላዊ ሀገር ለሶማሌላንድ እውቅና ትሰጣለች በማለትም የተድበሰበሰውን ጉዳይ ግልጽ አድርገዋል በይፋ የሚፈረመው ስምምነት ሰነድ የሶማሌላንድን እውቅና በግልጽ ይጠቅሳል የዚህ ስምነት ይዘት ለሶማሌላንድ እንደ ተለየ አካል በመቀበል ማረጋገጫ ይሰጣል ይህ እውነታ በሰነድ ውስጥም በግልጽ ተቀምጧል ሲሉ አስታውቋል ፕሬዚደንቱ ከሶማሊላንድ ቴሌቪዥን ጣቢያ ጋር ያደረጉት የሶማሊኛ ቃለምልልስ ወደ እንግሊዝኛ ቋንቋ ተተርጉሞ የለም አቀፉ የፖለቲካ ማህበረሰብ እንደዚሁም የጂኦፖለቲካ ተንታኞች መነጋገሪያ አጀንዳ ሆነዋል ወደ ሸገር ታይምስ ቤተሰቦች ለተቀዳማይ ጥር 18 ቀን 2016 ዓ የሸገር ታይምስ ዕለታዊ ዜናዎች ያለመጣቸኋቸውን ይመስላሉ ስለሰማችሁን አመሰግንን በያላችሁበት ሰና ጊዜ ለዘገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን